በዓለም ህዝብ ዘንድ ሩሲያ ፌዴሬሽን ስትታሰብ በረዷን ማነቷ ተዋቂው የቦድካ ምርቷና ትልቅ ሀገር መሆኗ ይታወሳል አሁን አሁን ደግሞ በሩሲያ ዩክሬን ጦርነት

እኚህ ሰው እንደ ኤሮያን አጣጠር ሁለት ሺ ላይ ነበር ወደ ፕሬዝዳንትነት የመጡት እስካሁንም ሀገሪቷን እየመሩ ይገኛሉ ይህ ብቻ አይደለም በቀጣይም ለፕሬዝዳንትነት እንደሚወዳደሩ ተናግረዋል እሳቸው የሚመሯት ሩሲያ በምዕራባውያን ዘንድ የአምባገነን ስርዓት የምትከተል ትባል እንጂ ከፍተኛ ነዳጅ አምራች ና የግዙፉ የስለላ ተቋም የኬጂቢ መቀመጫ መሆኗም አይዘነጋም ከሁለት ዓመታት በላይ በቆየው የሩሲያ ዩክሬን ጦርነት ምዕራባውያን ሩሲያ ላይ ማዕቀብ ክመጣል ባለፈ ቭላዲሚር ፑቲንን የጦር ወንጀለኛ በማለት የስር ማዘዣ እስከ ማውጣት ደርሰዋል ኢሲያ ፈጣን እድገት እያስመዘገበች ባለችበት የአረቡ ዓለም ተጽኖ እየጨመረ በመጣበት የእስራኤልና ሐማስ ጦርነት ዓለምን በተለያዩ ጎራዎች በከፈለበት በዚህ ወቅት የሩሲያው ዝነኛና ቆፍጣናው መሪ ቭላዲሚር ቭላዲሞቪች ፑቲን የአረቡን ዓለም ጎብኝተዋል የእኚህ ሰው ይህንን ቀጠና ማማተር ዝም ብሎ ጉብኝት ብቻ እንዳልሆነ የገባቸው ምዕራባውያን ና አሜሪካም ነገሩን በዝምታ አላለፉትም ይልቁንም ዩክሬንን ለማስታጠቅ ደፋ ቀና ማለትን ተያይዘውታል ፑቲን የተባበሩት አረብ ኤሚሬቶችን ጎብኝተው ወደ ሳውዲ ሲያቀኑ ልዑሉ የኪንግደሙ ልዩ እንግዳ ብለው ተቀብለዋቸዋል የፑቲን ጉብኝት ቀጥሎ ወደ ኦማን አድርጎ ሞስኮ ሲደርስ ደግሞ የኢራን ዋቻቸው ጠብቀዋቸዋል ይህ ሁሉ የሁለት ቀናት ጉብኝት የዲፕሎማሲው ቋንቋ ብዙ ነው ፑቲን ባደረጉት ጉብኝት ላይ በአየር ላይ የተንሳፈፉ የሚጠብቋቸው ልዩ የጦር ጀቶች የሰውየውን ተፈላጊነት የሚናገርም ሆኗል ለመሆኑ እርሳቸው በዚህ በውጥረት ጊዜ ወደ አረቡ ዓለም ለመሄድ ምን አነሳሳቸው የአረቡ ዓለም በተለይም ሳውዲ ይህንን ሁሉ ክብር የሰጠችበት ሚስጥርስ ምን ይሆን በዛሬው ሳይበር على በጥቂቱ بدكيتو الناي መልካም ቆይታ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በተባበሩት አረብ ኤምሬቶች ና ሳውዲ አረቢያ ባሳለፍነው ሮብና ሐሙስ ያደረጉት ጉብኝትን ተከትሎ የዓለም ሚዲያዎች ፑቲን ለተቀረው ዓለም ምን ሊያስተላለፉ ፈልገው ይሆን በሚል ጥያቄ ውስጥ ይገኛሉ ከተባበሩት አረብ ኤሜሬቶች መሪን እንዲሁም የአቡዳቢ ገዢ መሐመድ ቢን ዛይድ አልናህያን እና ከሳውዲ አረቢያው አልጋ ወራሽ ልዑል መሐመድ ቢን ሳልማን ጋር ለመምከር ነበር ወደ መካከለኛው ምስራቅ መሩት ይህም ሩሲያ በዩክሬን ላይ ጦርነት ከከፈተች በኋላ በመካከለኛው ምስራቅ የተደረገ የፑቲን የመጀመሪያው ጉብኝትም ሆኗል የፕሬዝዳንቱ ጉብኝት ምዕራባውያን ሩሲያን ከተቀረው አለም ለመገንጠልና ለማግለል ያደረጉት ሂደት እንዲሁም ማዕቀባቸው ፍሬንድ አላፈራ የሚያሳይ ነው ይላሉ አለም አቀፍ ታዛቢዎች የቀድሞ የጣሊያን ዲፕሎማት ዶክተር ማርኮ ካርኖሌስ ለስፑትኒክ ዜና ወኪል እንዳሉት የዓለም አቀፉን ፖለቲካ በመጠቀም ምዕራባውያን ሩሲያን ለማግለል ያደረጉት ሙከራ በጣም ቀላል ና ደካማ እንደነበር በእርግጠኝነት መናገር ያስችላል ይህ የፑቲን ጉብኝት ሲሉም ገልጸዋል ካርሎኔስ ቀጥለውም ሲናገሩ ሩሲያ የገባችበትን የዩክሬን ጦርነት መሰረት አድርገው ምዕራባውያኑ በ2022 የበጋ ወቅት ሀገሪቷ በኢኮኖ ኖሚ ደቃ ተንበርክካ ትገኛለች ብለው ተንብየውም ነበር ይህ ባዶ ምኞት መሆኑን ማሳያም የሩሲያ አጠቃላይ ምርት ወይም ጂዲፒ እያደገ መጥቷል በተቃራኒው ሩሲያ ትንኮታኮታለች ያሉት ምዕራባውያን እድገታቸው ቁልቁል እየተምዘገዘገ ይገኛል የአውሮፓ ባለትልቅ ኢኮኖሚዋ ጀርመን የኢኮኖሚ ፈተና ላይ ትገኛለች እሱ ብቻ አይደለም የአውሮፓን ኢኮኖሚ ስጋት ላይ እንዲወድቅ ያደረገው በሩሲያ ላይ ሀገራቱ በጣሉት ማዕቀብ ምክንያት የነዳጅና የጋዝ አቅርቦቶች እጥረት ስላጋጠምም ነው በዚህም የተነሳ በአውሮፓ በተወሰኑ ዘርፎች ውስጥ የሚገኙ ኢንዱስትሪዎች የመዘጋት እጣፋንታም አንጃቦባቸዋል ብዙዎች ይጠይቃሉ ለምን የመካከለኛው ምስራቅ አገራት በሩሲያ ዩክሬን ጦርነት ወደ ምዕራባውያን የዩክሬን ድጋፍ ትርክት ውስጥ አልገቡም አሁንም ካርኖሌስ ይናገራሉ የመካከለኛው ምስራቅ አገራት አመለካከታቸው ጎልብቷል የምዕራባውያኑን ሸፍጥና ሴራ በሶሪያ ላይ በኢራቅ በሶማሊያ በሊቢያ ላይ የሆነውን አይተው ተረድተውታል ይህ አንደኛው ነው ሁለተኛውም ቢሆን ከዚህ የተለየ አይደለም ሩሲያና ምዕራባውያን ስምምነት ነበራቸው የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ወደ ሩሲያ ድንበር ላይ ዩክሬንም የዛ አባል ላትሆን ነበር ስምምነታቸው ነገር ግን ይህንን ስምምነት ጥሰው ዩክሬንን አባል ለማድረግና የጦር ሰፈር ኔቶ እንዲኖረው ለማድረግ ሰሩ በመካከለኛው ምስራቅ እንዳይታመኑ ቃላባይ እንደሆኑም ተሳለባቸው ለዚህም ነው ብዙ ሀገራት ከሩሲያ ጋር ያላቸውን ግንኙነት እንደ ወትሮ የቀጠሉት በዓለም አቀፍ ደረጃ ሌላኛዋ ግዙፍ የነዳጅ አምራች ሀገር ሳውዲ አረቢያ ና የተባበሩት አረብ ኤሚሬቶች ባለፉት አመታት ራሱን የቻለ ገለልተኛ የውጭ ፖሊሲን ለመገንባት ጥረት እንዳደረጉ ይነገራል የዓለም ፖለቲካ በየጊዜው እየተለዋወጠ በሚገኝበት የኢስያ ሀገራት እድገት ፈጣን በሆነበት በዚህ ጊዜ የምዕራቡን ዓለም ብቻ መከተል አዋጪ እንዳልሆነ መካከለኛው ምስራቅ ሀገራት ተረድተውታል ለዛም ከሌሎች ጋር በተጠቃሚነት ላይ መሰረት ያደረገ ግንኙነትን መመስረት ችለዋል ፑቲን በአቡዳቢው ስብሰባ ላይ እንዳሉት ሩሲያ ከመካከለኛው ምስራቅ ሀገራት ጋር ላለፉት በርካታ ዓመታት ግንኙነቷን አጠራክራለች ሞስኮ ከሳውዲ አረቢያ ጋር የነበራት ግንኙነት ግዙፍ የነዳጅ አምራች መሆናቸውን መሰረት ያደረገም ነው እነዚህ ሀገራት የኦፒክ አባላት ሲሆኑ የዓለምን ኢኮኖሚ ለማረጋጋትም ኦፒክ ፕላስ ብለው የነዳጅ ምርት ዋጋን አስተካክለዋል አሁን ላይ ሳውዲና ሩሲያ በዓለም ላይ ያለውን የነዳጅ ዋጋ ማረጋጋት የሚችሉ ሀገራት ስለመሆናቸው ማንም አይከራከርም ኦፔክ ፕላስ የአሜሪካን ተጽዕኖ ተቋቁሞ የዓለምን የኃይል ፖሊሲ ማረጋጋት እንደሚችልም አረጋግጧል ሲሉ ካርኖሌስ ለስፑትኒክ በሰጡት ሀሳብ ላይ አንስተዋል የዓለም አቀፍ ጉዳዮች አጥኚ የሆኑትና በለንደን መቀመጫቸውን ያደረጉት ራኪ ራኪፖግሎ እንደሚሉት ደግሞ መካከለኛው ምስራቅ የሩሲያና የአሜሪካ ጋር በመሆን የሚታወቁት ሀገራት በአሁኑ ወቅት የአሜሪካንን ፍላጎት እንደ ቀድሞ በዝምታ ተቀብለው ማስፈጸም ሳይሆን በጋራ ጥቅም ላይ የተመሰረተ ግንኙነት ላይ ብቻ ስለሆነ ፍላጎታቸው የአሜሪካ የውጭ ግንኙነት ፖሊሲ በተለይ በመካከለኛው ምስራቅ ፈተና ገጥሞታል በሌላ በኩል ሩሲያ በባህረ ሰላጤው ሀገራት ላይ ያላት እንቅስቃሴ የተሻለ ነው ሩሲያ በአለም ላይ ግዙፍ ነዳጅ አምራች ከሚባሉት አገሮችም አንዷ ናት ይህ ደግሞ በባህረ ሰላጤው ሀገራትና በሩሲያ መካከል ያለውን ግንኙነት ለማሳደግ የሚያስችልም ነው ሩሲያ የራሷን ጥቅም ለማስጠበቅና አጋሮቿን ለመከላከል የሚያስችል ጠንካራ ሀገር መሆኗን ለተቀረው አለምም አሳይታለች ለዚህም ማሳያ ሞስኮ ከሶሪያ ደማስኮ ለቀረበላት ይፋዊ የእርዳታ ጥያቄ ወታደራዊ ምላሽና እርዳታ ለመስጠት መወስኗ የሩሲያ የመካከለኛው ምስራቅ ስትራቴጂ ሁሉን አቀፍና ሚዛናዊ መሆኑን ለቀጠናው ሀገራት አሳይቷል ካርኖሌስ እንዳሉት የሩሲያ ፖሊሲ በመካከለኛው ምስራቅ የራሱን ጥቅም ከማስጠበቅ አንጻር እጅግ ውጤታማ ነበር ባለፉት ዓመታት በአለም ላይ በሁሉም ዘርፍ ጥሩ የመጫወቻ ካርድ የነበራት አሜሪካ ብትሆንም ከዋሽንግተን የተሻለ ሞስኮ ብልህ ካርታ ተጫዋች መሆኗን ለተቀረው አለም አሳይታለች ሌላኛው ሩሲያን አባል ያደረገው ብሪክስ በማደግ ላይ ያሉ ሀገራት ጥምረት ለመካከለኛው ምስራቅ ሀገራት በር መክፈቱ ነው ይህ ህብረት ኢትዮጵያን ጨምሮ ግብፅ ኢራን አርጀንቲና ሳውዲ አረቢያን በአዲስ አባልነት የቀላቀለ ሲሆን ለሰፊ ገበያዎች ኢንቨስትመንቶችና የቴክኖሎጂ ልውውጦች አዳዲስ አትራፊ እድሎችን አቅርቧል እንደ ፖለቲካ ጥኞች ሀሳብ የብሪክስ አባል ሀገራት መጨመር አሜሪካ በመካከለኛው ምስራቅ ላይ ያላትን ፖሊሲ እንድታጤን የሚያስገድድ ነው በዚህ ሰዓት ሩሲያና ቻይና የዓለምን የኢኮኖሚ ዋልታ ከአሜሪካ እያሸሹት ይገኛሉ አሜሪካ በሀገራት ላይ የምትከተለው ፖሊሲ አስገዳጅ ጎች ፖሊሲዎች ያሉበት በቢሮክራሲ የታጨቀ ከግል ጥቅም በኩል የታየ መሆኑ ለብዙ የዓለም ሀገራት ምቹ የሆነ እንዳይመጣም አድርጉታል ይላሉ በተቃራኒው ሩሲያ የኢኮኖሚ ጉዳይ ከሀገራት የውስጥ ችግር በተለየ ፍላጎትና ጥቅም ላይ መሰረት አድርጋ ኢኮኖሚ ላይ መስራቷ መካከለኛው ምስራቅ ሀገራት በፈለጉት ጊዜ እንዲያገኟት በር ከፍቷል ሌላኛው ብዙዎች አሁንም የሚያነሱት ሩሲያ ከእስራኤል ጋር ያላት ግንኙነትና የፍልስጤምና የእስራኤል ግጭት ምን መልክ አለው በዚህ ጉዳይስ የፍልስጤማውያን ነጻ ሀገር መሆንን የሚደግፉት የአረብ ሀገራት ከእስራኤል ወዳጅ ሀገር ሩሲያ ጋር ወዳጅ መሆናቸው እንዴት ይታያል ሲሉም ነው ነገር ግን ሩሲያ በእስራኤል ና ጋዛ ጦርነት ወቅት የዜጎች መሞት እንዳሳሰባት በመግለጽ ብዙ የአረብ ሀገራት እንደሚሉት የፍልስጤም መንግስት ከእስራኤል ጋር አብሮ የመኖር አለም አቀፍ እውቅና እንዲሰጥም ጠይቃለች ራኪፖግሉ እንደሚሉት ታዲያ ሞስኮ በፍልስጤም ላይ ያሳየችው ጽኖ አቋም ከብዙ የአረብ እና ሙስሊም ሀገራት ጋር አንድ አይነት ነው ይህም በአረብ ሀገራት ውስጥ ትልቅ ቦታ እንዲሰጣት አድርጓል እስራኤል በጋዛ የዘር ማጥፋት ወንጀል ፈጽማለች ቢባልም አሜሪካ እንደፈለገች እንድትሆን ነገሮችን እንዳላዩ ማለፍን በእስራኤል ላይ ተግብራለች። ያልተቋረጠ ድጋፏንም ዛሬም ቀጥላለች ይህ ለአረቡ ዓለም ምቾት የሚሰጥ አይደለም በአንጻሩ ሩሲያውያን ዛሬም የንጹሐንን ሞት እየተቃወሙ ይገኛሉ ያም ሆነ አሁን ላይ ሩሲያ ከመካከለኛው ምስራቅ ጋር ጥሩ ግንኙነት ላይ መሆኗን ማሳያ ነው የሰሞኑ የፑቲን የሁለቱ ሀገራት ጎብኝት የዓለም መገናኛ ብዙሃን ከብዙ ጠርዞች በመነሳት የሩሲያን በአረቡ ዓለም ያላትን ተጽዕኖ በመንተራስ ብዙ ቢሉም ሳውዲ አረቢያም ሆነች የተባበሩት አረብ ኤሚሬቶች ቆፍጣናውን በብዙ የፖለቲካ መሪዎች ዘንድ ተፈሪውን የሩሲያው ፕሬዚዳንት ፕሬዚዳንት ቭላዲሚር ፑቲንን በብዙ አጀባ ከመቀበል አላገዳቸውም ውድ በጣም የተከበሩ እንግዳ የሚል ማዕረግ የተሰጣቸው ፑቲን ለጉብኝት በሄዱባቸው ሳውዲ አረቢያና የተባበሩት አረብ ኤሚሬቶች ለክብራቸው የሀገራቸውን ባንዲራ የያዙ ጀቶች በሰማይ ከመብረር ጀምሮ ለእጃቸው መታጠቢያ የወርቅ ሳህን እስከ መቅረብ ደርሶላቸዋል ታዲያ ይህ በምዕራባውያን ዘንድ ምን ፈጥሮ ይሆን ሮይተርስ በህዳር 29 አትታው እንደገለጸው ሩሲያ አዲሷ የዓለም የንግድ ዘዋሪ ስትሆን ምዕራባውያን ግን ፍሬ ባላፈራው ጥረታቸው እንደ ሰነፍ ከትርፍ ውጭ ሆነዋል ሲል አስነብቧል ፕሮፌሰር አማን ሴርካል በአውስትራሊያ ናሽናል ዩኒቨርሲቲ የማህበራዊ ሳይንስ አስተማሪ ሲሆኑ ምን ያህል ሩሲያ በምስራቁ ዓለም ላይ በተለይም በሳውዲ ና በተባበሩት አረብ ኤሜሬቶች ላይ ብትሰራ የአሜሪካንን ቦታ ልትገዳደር አትችልም ይላሉ ሳውዲ አረቢያ ና የተባበሩት አረብ ኤሜሬቶች የዓለም አቀፍ የወንጀለኞች ፍርድ ቤት አባላት ስላልሆኑ በነፃነት ፑቲን ጉብኝት እንዲያደርጉ እረድቷቸዋል ቢባልም የሩሲያው ፕሬዝዳንት ግን ፍሬያማ የሆነ የሀገራት ግንኙነት ላይ ስራ ሰርተው እንደተመለሱ ተገልጿል በዚህም ከሳውዲና ከተባበሩት አረብ ኤሜሬቶች ጋር በነዳጅና ጂኦፖለቲካዊ ግንኙነት በዓለም ሰላምና ኢኮኖሚ በጋራ ተጽዕኖ መፍጠር ላይ የእስራኤልና ሐማስ እንዲሁም የሩሲያና ዩክሬን ጦርነት ላይ መክረዋል ዘክረዋል ነው የተባለው ከፑቲንና ከሳውዲ አረቢያው አልጋ ወራሽ ቢን ሰልማን አልናህያን ንግግር መረዳት እንደተቻለው የሁለቱ ሀገራት ግንኙነት የመካከለኛው ምስራቅን ደህንነትና ጸጥታ ለማረጋገጥ ይቻል ዘንድ ወሳኝ ነው ሲል ስፑትኒክ አስነብቧል በአጠቃላይ የሩሲያው ፕሬዝዳንት ቪላዲሚር ፑቲን ባለፈው ሳምንት ያደረጉት የሳውዲና የተባበሩት አረብ ኤሜሬቶች ጉብኝት አላማ አድርጎ የተነሳው በነዳጅ ሀብታም የሆኑ ሀገራትን ከጎናቸው ለማሰለፍና ከኢራን ጋር የጀመሩትን ወዳጅነት ለማጠናከር ያለመ መሆኑ ሲሆን የአሜሪካና ምዕራባውያን ቀዝቀዝ ያለ ምላሽም በተፈጠረው ክፍተት የሩሲያና የገልፉ ሀገራት ትብብር የበለጠ እንዲጠናከር እድል የሚሰጥ ነው ስለዚህም በቅርብ ዓመታት የዓለም የፖለቲካ ና ኢኮኖሚ ሚዛን ወዴት እንደሚያመዝን እንዲጠበቅም ያደርገዋል ወደ ቀድሞዋ ሶቤት ህብረት ሩሲያና ና በአለም ሁለተኛ ግዙፍ ኢኮኖሚ ባለቤት ቻይና ወይስ አለምን ዛሬም እዘውረዋለሁ ብላ ወደምታስበው አሜሪካና ወዳጆቿ አብረን የምናየው ይሆናል መልካም ጊዜ